የተወደዳችሁ በመላ የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ በአክብሮት ጋብዘናል በዚህ የመረጃ ክፍለ ጊዜ በሩሲያ ዩክሬን ጦርነትና በሱዳን ጀኔራሎች ውጊያ ዙሪያ አዳዲስ መረጃዎችን የምትሰም ይሆናል ለባክሙት የሚደረገው ውጊያ ተፋፍሞ አለም ሩሲያም ዩክሬንም ድል እየቀናቸው መሆኑን ገልጸዋል ዋግነር በግዝጋሴው መቀጠሉን አስታውቋል ዩክሬን ዋግነር እየሸሸነው ስትል መልሰታለች የሩሲያ ወታደሮች በዛፓሪዣ ያክልል የሚገኙ በርካታ ከተሞችንና መንደሮች ላይ ጥቃት በመክፈታቸው በሰላማዊ ሰዎች ላይ ጉዳት ደርሰዋል እንዲሁም ንብረት ላይ ውድመት ተፈጽሟል ተብሏል ሩሲያ በአየር ጥቃት የዩክሬን ወታደር አገልግሎት የሚሰፍርባቸውን ቦታዎች እያወደመች መሆኑን ገል ሳለችም የዩክሬን ኃይሎች በሩሲያ ኃይሎች ላይ ከፍተኛ ግምት ከሰጠው የመልሶ ጥቃት በፊት እርምጃ መውሰድ ጀምረዋል ተብሏል አንድ ከፍተኛ የአሜሪካ ወታደራዊ ባለስልጣንና ከፍተኛ የምዕራባውያን ባለስልጣን ዩክሬን ከባድ ጥቃት ሩሲያ ላይ እየሰነዘረች መሆኑን ለሲኤንኤን ተናግረዋል የዩክሬን ዝግጅት የጦር መሳሪያ ማከማቻዎችን የጦር መሳሪያዎችና መድፋ ውድማዎችን በማዘጋጀት የጦር ሜዳውን ግስጋሴ ለመጀመር ዝግጁ መሆን ይጨምራል ብለዋል የብሪታንያ መከላከያ ሚኒስትር ሐሙስ እንዳረጋገጡት ብሪታንያ ለዩክሬን የስቶርም ሻዶ ክሩዝ ሚሳይሎችን ሰጥታለች የጃፓን የፋይናንስ ሚኒስትር ደግሞ በጦርነት ከተመታችው ሀገር ስደተኞችን ለመውሰድ ጃፓን የዩክሬን ጎረቤቶች ለመርዳት አንድ ቢሊዮን ዶላር እንደምትሰጥ ሐሙስ አስታውቀዋል የዩክሬን ወታደራዊ ባለሥልጣናት ሩሲያ ባለፉት አራት ሰዓታት ውስጥ ወደ 50 የሚጠጉ የአየር ድብደባዎችን እንደፈጸመች ገልጸዋል ከባድ ውጊያ ከባክሙት ከተማ በስምራብ እየተካሄደ መሆኑን የሩሲያና ዩክሬን ጀኔራሎች ገልጸዋል ዋግነር የባክሙት ግስጋሴው እንዳልተገታ ገልጿዋል ዩክሬን ደግሞ የሩሲያ ያለ ሽሽት ላይ ናቸው ብላለች የዩክሬን ጦር ስራዊ ጀነራል ይሆናል እንደገለጹት ሩሲያ በአካባቢው ላይ ስድስት የሚሳይል ጥቃቶችን ፈጽማለች የሩሲያ ጦር መከላከያ ሚኒስትር በቴሌግራም ጣቢያው ላይ ባሰፈረው መግለጫ ደግሞ ምሽት ላይ የዩክሬን ኃይሎች በምስራቃዊ ከተማ ዙሪያ ያለውን የፊት መስመር በከፊል አቋርጠዋል የሚለውን ሪፖርት ውድቅ አድርጓል የዋግነር የግል ወታደረ ኩባንያ ኃላፊ የሆኑት ዮቭጂኒ ፕሪጎዚን በባክሙ ዙሪያ ባሉ ተዋጊዎች የተያዙት አካባቢዎች አሁን በዩክሬናውያን እጅ እየገቡ ነው ሲሉ በድጋሚ ቅሬታቸውን ገልጸዋል በዚህ ሳምንት በባክሙት አቅራቢያ በሩሲያ ቦታዎች ላይ የደረሰውን የዩክሬን ኃይሎች ጥቃት የመሩ የክፍለ ጦሩ አዛዥ ለሴኔን በቅድሚያ አካባቢውን ጥሎ የወጣው የዋግነር ተዋጊ መሆኑን ገልጻዋል የዩክሬን ጀነራል አስተያየት ሰሞኑ ፕሪጎዚ መደበኛ የሩሲያ ወታዶች መጀመሪያ ላይ በምስራቅ ዩክሬን ከጦር ሜዳ ሸሽተው ነበር በማለት ከሰነዘሩት ሐሳብ ጋር ይጋጫል ሲል ሲኤንኤን ዘግቧል የሩሲያ ድጋፍ ያለው የዛፓሪዥያ ሀገረገዢ ገዢ በሩሲያ የተሾመ የፍርድ ቤት ሊቀመንበር ላይ የግድያ ሙከራ ተደርጎ እንደነበር ተናግረዋል ዳኛው ባለፉት ጥቂት ሳምንታት ውስጥ በሩሲያ ቁጥጥር ስር በነበረው በሜሊቶፖል ውስጥ በተነሱ የግድያ ሙከራዎች ላይ ኢላማ ተደርገው እንደነበር ገልጸዋል የፕሬዝደንት ጆይ ባይደን አስተዳደር ሩሲያ በቁጥጥር ስር ያዋለችውን አሜሪካዊን ኢቫን እና ፖል ዊለን እንድትለቃ ሳስቧል የሱዳን ጀራሎች ውጊያ በአንዳንድ ቦታዎች ቀጥሏል የሱዳን ጦር በሀገሪቱ የተቀሰቀሰውን ጦርነት ተከትሎ ኢትዮጵያ በያዘችው አቋም ዙሪያ አስተያ ሰጥቷል እነዚህን ነሎችን መረጃዎችን የምትሰም ይሆናል የአሜሪካ መንግስት ዩክሬን ለመልሶ ማጥቃ ዝግጅት ማጠናቀቋን በይፋ ገልጿዋል የዩክሬን ኃይሎች የመልሶ ጥቃት በሩሲያ ኃይሎች ለመሰንዘር ቦታ ቦታ መያዝ እንደጀመሩ የአሜሪካ ከፍተኛ ሁለተኛ ወታደራዊ ባለስልጣን ተናግረዋል ለዩክሬን ከምራባውያን የሚጎርፈው ታንክ መድፍና ሚሳይል ቀጥለዋል የዩክሬን ኃይሎች በሩስ ኃይሎች ላይ ከፍተኛ ግምት ከሰጠው የመከላከያ ጥቃት በፊት ዝግጅት አጠናቀዋል አንድ ከፍተኛ የአሜሪካ ወታደራዊ ባለስልጣንና ከፍተኛ የምራባውያን ወታደራዊ ባለስልጣን ለሲኤንኤን የዩክሬን ኃይሎች ለመልሶ ማጥቃ ዝግጁ ናቸው ቦታ ቦታቸውን ይዘዋል በማለት ተናግረዋል የአሜሪካ ባለስልጣናት ከዩክሬን የመልሶ ማጥቃት ፊት በሩስ ኃይሎች የመሳሪያ ሰው ኃይል አቅርቦት ላይ ያነጣጥረ የአየር ጥቃቶች ተጠናክሮ እንደሚቀጥል አስታውቀዋል የዩክሬን ፕሬዝደንት ቮልዲሚር ዜንስኪ በበኩላቸው ለሀገራቸው ከምዕራባውያን ቃል የተገባው ወታደራዊ እርዳታ እስኪደርስ ድረስ ተቃራኒው ጥቃት እንደማይጀመርና ጥቂት ጊዜ እንደሚያስፈልጋቸው ተናግረዋል ከመልሶ ማጥቃት በፊት ተጨማሪ መሳሪያዎችን ማግኘት አለብን ለዚህም አሁንም ትንሽ ተጨማሪ ጊዜ ያስፈልገናል ብለዋል ዜሌንስኪ ሆኖም ግን የዋግነር አለቃ ፕሪጎዚን የዜሌንስኪን ንግር ውድቅ በማድረግ የዩክሬን የመልሶ ማጥቃት ሙሉ በሙሉ መጀመሩን ተናግረዋል ዩክሬን በተለይ በባክሙ ጠንካራ የመልሶ ማጥቃት እየሰነዘረች መሆኑን የዋግነር መሪ አስታውቀዋለም ዩክሬን እስካሁን ድረስ ከምራቡ ቃል ከተገባላት ቁሳቁሶች መካከል ታንኮችን ጨምሮ የታጠቁ ተሽከርካሪዎችን አግኝታለች ከሁለት መቶ በላይ ታንክና የታጠቁ ተሽከርካሪዎችን ዩክሬን ደርሰዋል ተብሏል ይበ እንዲ ያለ የሩሲያ መከላከያ ሚኒስቴር ዩክሬን በባክሙ ዙሪያ ድል እንዳገኘች በመግለጽ ያወጣችው ሪፖርት ውድቅ አድርጓል የሩሲያ የጦር መከላከያ ሚኒስትር በቴሌግራም ጣቢያው ላይ ባሰፈረው መግለጫ ላይ የዩክሬን ኃይሎች በምስራቃዊ ከተማ በባክሙ ዙሪያ ያለውን የፊት መስመር በከፊል አቋርጠዋል ወይንም ይዘዋል የሚለውን ሪፖርት ውድቅ አድርጓዋል የተሰራጩት መግለጫዎች እውነት አይደሉም ይላል የሚኒስትሩ መግለጫ ቢያንስ ሁለት የሩሲያ ወታደረ ጦማሪዎች በከተማዊቱ ዙሪያ ሩሲያ ኃይሎች ሁኔታ እያሽቆለቆለ መሄዱን ሪፖርት አድርገዋል የመከላከያ ሚኒስትሩ አክሎም የሩሲያሎች በባኩት ምዕራብ ክፍል በአየርና በመልፍ ድጋፍ እድገት እያደረጉ እንዳሉ ተናግሮዋል የሩስ ኃይሎች የዩክሬን ወታዶች ወደ ማሎሊኖቭካ አቅጣጫ ለማስወጣት እየታገሉ እንዳሉ ገልጿል። ይህም በባክሙት አካባቢ የሚገኝን መንደር የሚያመላክስ ሳይሆን አይቀርም ተብሏል። አንድ የዩክሬን ወታ መኮንን ዩክሬን ለወራት በባክሙት ስትከላከል ከቆየች በኋላ ሳምንት በባክሙት ጥቃት በመሰንዘር ላይ እንዳለች ተናግራዋል። ኬቭ የሩሲያ የቦምብ ጥቃት የማያቋረጥ ቢሆንም በምስራቃዊ ከተማ ዙሪያ ውጤታማ የሆነ የመልሶ ማጥቃት እየፈጸመች መሆኑን በትናንትና ውለት አስታውቃለች በተመሳሳይ መረጃ የዩክሬን ወታደራዊ ባለስልጣናት ሩሲያ በአራት ሰዓት ውስጥ ወደ ሀምሳ የሚጠጉ የድሮን ድብደባዎችን እንዳካሄደች ገልጸዋል ከባድ ውጊያ በባክሙት ከተማ በስተምራብ በሩሲያ ቦታዎች ላይ እንደቀጠለ ማስታውቀዋል ከዚህም በተጨማሪ ሩሲያ ስድስት የሚሳል ጥቃቶችንም ፈጽማለች ብለዋል የሩሲያሎች በባኩም ዙሪያ መሻሻላቸውን ቀጥለዋል እናም በአካባቢው በርካታ የአየር ድብደባዎችን አድርገዋል በማለትም አንድ የዩክሬን ባለስልጣን ገልጸዋል ይሁን እንጂ የዩክሬን ኃይሎች አንዳንድ ክፍሎችን መልሰው ለሚያዝ ከከተማ በሰደቡብና በስተምዕራብ በሚገኙ ሩሲያ ጦር ኃይሎች መካከል ያለውን ክፍተት እንደመቱ ገልጸዋል በሌላ መረጃ የሱዳን ጦር በሀገሪቱ የተቀሰቀሰውን ጦርነት ተከትሎ ኢትዮጵያ በያዘችው አቋም ዙሪያ አስተያየት በሱዳን ጦርና በፈጥኖ ደራሽ ኃይል መካከል ጦርነት ከተቀሰቀሰ አራተኛ ሳምንቱን አለም። ከጦርነቱ ጋር ተያይዞ የተለያዩ ሀገራት በጦርነቱ ለሚፋለሙ ሁለቱ ወገኖች ድጋፍ እየሰጡ እንደሆነ ስማቸው የሚጠቀስ ሲሆን ሱዳንም የተለያዩ ማስጠንቀቂያዎችንና ማስተባቢያዎችን ስትሰጥ ቆይታለች የሱዳን ጦር ከፍተኛ አመራር የሆኑት ሌትና ጄኔራል ያሲር አልአታ በዛሬ ሁለት ጦርነቱን አስመልክቶ በሰጡት ማብራሪያ በጦርነቱ ኢትዮጵያ ለያዘችው አቋም አመስግናዋል ጠቅላይ ሚኒስትር ዶክተር አብይ አህመድ ጦርነቱን ተከትሎ ላሳዩት ቁርጠኛና ደፋር አቋም እናመሰግናቸዋለን ብለዋል በተለይም ጠቅላይ ሚኒስትር አብይ አህመድ በሁለቱ ሀገራት መካከል ከድንበር ጋር ተያይዞ ያለውን ችግር በውይይት ብቻ ይፈታል ማለታቸውንም አድንቀዋል ጠቅላይ ሚኒስትር ዶክተር አብይ ጦርነቱ በተጀመረ የመጀመሪያ ሳምንት ላይ ኢትዮጵያ ጦሯን ወደ ሱዳን ድንበር አስገብታለች መባሉን ተከትሎ በአረብኛ ቋንቋ ባወጡት መግለጫ በኢትዮጵያና በሱዳን መካከል ግጭት ለመቀስቀስ የሚሰሩ አካላት ኢትዮጵያ ወታደሮቿን ሱዳን ውስጥ አስገብታለች በማለት ሀሰተኛ መረጃ እያሰራጩ ነው ማለታቸው ይታወሳል ጠቅላይ ሚኒስትር ዶክተር አቢ አህመድ አክለውም ኢትዮጵያ አሁን ሱዳን ያለችበት ነባሪያ ሁኔታ ለድንበር ውዝግብ መጠቀሚያ ልታደርጋው አትፈልግም ማለታቸው አይዘነጋም የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቸች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትለው እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ይሁኑ